Now, the next step የምናየው ምንድን ነው? ስታይሊንግ እና እና ፋይንድ ኤንድ ሪፕሌስ የሚለውን አይተን ዘን ወደ ኢንሰርት እንሄዳለን ማለት ነው። ኦኬ ጉድ። ስታይሊንግ ማለት ምን ማለት ነው የሚለውን ኤክስፕሌን አደርግላችኋለሁ። መጀመሪያ አዲስ ዶክመንት ከፍታለሁ። ምን ብዬ? ኦ ኮንትሮል እና ኤን ብዬ። ሉክ ኮንትሮል እና ኤን አልኩት፣ አዲስ ወርድ ዶክመንት ተከፈተልኝ ማለት ነው። እዚህ ጋር ልምጣና እዚህ መጥቼ ራንድ ልበለው፣ ራንደም ቴክስት መጨመር ፈለግኩ ማለት ነው። ተመልከቱ አሁን ለእያንዳንዱ ለምሳሌ አሁን ይሄ ቪዲዮ ነው፣ ይሄ ኦዲዮ ነው፣ ይሄ ኢሜጅ ነው የሚል ለምሳሌ ይሄን አሁን ጽሁፍ እየጻፍኩ ነው እና ሄዲንግ መስጠት ፈለግኩ። ለምሳሌ እዚህ መጣሁና ይሄ ቪዲዮን በተመለከተ ምጽፈው ነው አልኩት። ኦኬ እዚህ ጋር መጥቼ ኢንተር ብዬ እዚህ ጋር ደግሞ መጥቼ ኢሜጅን በተመለከተ ምጽፈው ነው አልኩት። ኦኬ እዚህ ጋር ኢንተር አረኩት። ተመልከቱ እዚህ ጋር ደግሞ ምጽፈው እንበልና ኦዲዮን በተመለከተ ነው አልኩት። እንደዛ አደረኩት ማለት ነው። ኦኬ እነዚህን ከጻፍኩ በኋላ ምን ማድረግ እችላለሁ? ኦ ዩ ኖ ዋት፣ እስኪ ሄዲንግ ሄዲንጎቹን ወይም ደግሞ ታይትል ታይትሎቹን የተለየ ስታይል ልስጣቸው ብል እዚህ ጋር ስታይል አለላችሁ ማለት ነው። እነዚህ ስታይል ይባላሉ። ኦኬ ለምሳሌ ቪዲዮን መርጥና ሄዲንግ ዋን አድርገው፣ ይህንን መጥቼ ሄዲንግ ቱ አድርገው፣ ይህንን መጥቼ ሄዲንግ ዋን ሶሪ ሄዲንግ ዋን አድርገው፣ ይህንን መጥቼ ሄዲንግ ዋን አድርገው አልኩ። ተመልከቱ አንድ አይነት እንደሆነ ይሄ ስታይል ይባላል። ኦኬ ቪዲዮ ላይ መጣሁና ተመልከቱ በደንብ እንግዲህ ይዩ። ቪዲዮ ላይ መጣሁና አሁን ሌላ ቴክስት ልጽፍ ነው። this is about the video or history of video ልበለው፣ history of video ልበለው። here you go history of video አልኩት። አሁን እዚህ ጋር መጣሁና history of video sorry video አልኩት ሲመጣው፣ ከዛ እዚህ መጥቼ አንድ ራንደም ቴክስት ልጨምር። ተመልከቱ እንደዛ አደረኩት። እነዚህ ሁሉ ላጥፋቸው እንዲታያችሁ ማለት ነው። ኦኬ ግን ተመልከቱ history of video በቪዲዮ ስር እንዲሆንልኝ ከፈለኩኝ ሄዲንግ ቱ አደርገዋለሁ። ምን ያደርግልኛል? ከዚህ አነስ አድርጎ ግን ሄዲንግ ሰርቶ ያመጣልኛል ማለት ነው። አያችሁት? ይሄና ይሄ አንድ አይነት ሄዲንግ ነው ያላቸው። ጥላያቸው ላይ ስታስቀምጡ አውቶማቲካሊ ሄዲንጉን ይነግራቸዋል። አሁን ለምሳሌ ቪዲዮ ላይ አስቀመጥኩት፣ የቪዲዮን ሄዲንግ ነገረኝ፣ ሄዲንግ ዋን ነው አለኝ። እዚህ ጋር ሳስቀምጠው ግን ሄዲንግ ቱ ነው አለኝ ማለት ነው። ስለዚህ እንዲህ አይነት ነገር ለመስራት ከፈለጋችሁ ምን ማድረግ ትችላላችሁ ማለት ነው? ስታይል መስጠት ትችላላችሁ ማለት ነው። ኦርን በልና ኦ ዩ ኖ ዋት፣ ይሄንን ሄዲንጉን እንዲህ አይነት ነገር አድርግልኝ ብትሉት አያችሁት? እንዲህ ያደርግላችኋል ማለት ነው። እንዲህ አድርግልኝ ብትሉት እያንዳንዱ አያችሁ። ይሄ ማለት ምን ማለት ነው? ርዕሳችሁን እንደዛ እያሳመራችሁት መጣችሁ ማለት ነው። ስለዚህ ይሄ ምን እየተባለ ይጠራል? ስታይል ይባላል። ተመልከቱ፣ ስታይል ይባላል። የራሳችሁንም ስታይል መፍጠር ትችላላችሁ። ተመልከቱ አሁን ይሄ ነገር ኦኬ፣ እንደዚህ ሆኖ ግን ይሄ ነገር ከለሩ ቀይ ቢሆን እንደዚህ ቢሆን ጥሩ ነበረ ካላችሁ በኋላ ምን ታደርጋላችሁ? እዚህ ስታይል ላይ መታችሁ የራሳችሁን ስታይል ክሬት ማድረግ ትችላላችሁ። እዚህ ድሮፕ ዳውን መጨረሻው አሮው ላይ መታችሁ ክሊክ ታደርጋላችሁ። ክሬት ስታይል ትሉታላችሁ። ማን ልበልላችሁ ሲላችሁ ዮሴፍ ማለት ትችላላችሁ። ማን ላልኩት ይሄንን ስታይል ዮሴፍ። ተመልከቱ ዮሴፍ ቀይ የሆነ በውስጡ ከላይና ከስር መስመር ያለው ነው እያልኩት ነው። እስኪ እዚህ ልምጣና ይሄንን ያሁን ይሄ ነው ወደ ዮሴፍ ልቀይረው ብለው አውቶማቲካሊ የዮሴፍን ስታይል መስጠት ይችላል ማለት ነው። አይ ካን ክሬት ማይ ኦውን ስታይል ማለት ነው። አንደርስታንድ? ያ ማለት ምን ማለት ነው? አሁን አንዳንድ ቦታ አይታችሁ ከሆነ አንዳንድ ሰዎች የራሳቸው ስታይል አላቸው። ሶ ዩ ካን ክሬት ዩር ኦውን ስታይል ቤዝድ ኦን ዘ ፕሪዲፋይንድ ስታይል ዛት አር አቬለብል ሄር ማለት ነው። that is how you can do styling የሚባለው ይሄ ነው። ሌላው አሁን ተመልከቱ እዚህ ጋር ልምጣና ወደዚህ መጥቼ ዮሴፍ እዚህ ጋር አልኩት። ኦኬ እዚህ ጋር መጣሁና መሀከለም ላይ ዮሴፍ አልኩት። ተመልከቱ and then i come back down at the bottom ደግሞ እዚህ ጋር መጣሁና አንድ ቦታ እዚህ ዮሴፍ አልኩት። ተመልከቱ አሁን እኔ እናንተን ብጠይቃችሁ ዮሴፍ ስንት ጊዜ ነው የተጻፈው ብላችሁ you may not know አይደል? እና 1000 ጊዜ ቢጻፍ ዮሴፍ የት ነው ያለው? እንዴት ነው ዮሴፍ ያለው? የት ጋር ነው ያለው ብትባሉ መፈለጋችሁ፣ ያንን ለመፈለግ የምንጠቀምበት ፋይንድ የሚባል አለ ማለት ነው። ዶክመንቱ መጀመሪያ ላይ ወይም መጨረሻ ላይ ልትመጡ ትችላላችሁ። ኦር ኤኒዌር ማለት ነው። እዚህ ጋር ፋይንድ የምትላለች፣ ፋይንድ ክሊክ ስታደርጓት ፋይንድ ዋት ይላችኋል። እዚህ ጋር ይመጣና ይታያችኋል። ምንድን ነው ያደረግኩት? ጫፍ ላይ ጎን ላይ እዚህ ጋር ሂጄ ፋይንድ አልኩት። ማንን ሲለኝ ዮሴፍ አልኩት። ልክ ዮሴፍ ስለው አውቶማቲካሊ ዮሴፍ የሚባሉትን በሙሉ ሃይላይት አደረገልኝ። ይታያችኋል። ፕላስ እዚህ ጋር አምጥቶላችኋል። ይሄው ዮሴፍ እዚህ ያለ ይላቸዋል። ይሄው ዮሴፍ እዚህ ጋር ያለ ይላቸዋል። እዚህ ጋር ብቻውን ዮሴፍ ተብሎ ተጽፏል እያለ ይነግራቸዋል ማለት ነው። ክሊክ ባደረጋችሁት ቁጥር ይሄን ያመጣላቸዋል ማለት ነው። ይሄ ምን ይባላል? ፋይንድ ይባላል። ኦኬ አይ ዋንት ቱ ሪፕሌስ፣ ይሄንን ፈልጌ ዮሴፍ የሚባለውን ኤፍሬም በሚል ሪፕሌስ ማድረግ ፈለኩ። ዜን ዋት ሹድ አይ ዱ? ሪፕሌስ የምትላለች ማንን ነው የምትፈልገው አለኝ። ዮሴፍን አልኩት። በማን ነው ሪፕሌስ የምታደርገው ሲለኝ ኤፍሬም አልኩት ማለት ነው። ከዛስ ሁሉንም ነው ሪፕሌስ ማድረግ የምትፈልገው ይለኛል። ኦር ደግሞ አንድ በአንድ ነው ወይ ይለኛል። አያችሁት? አንድ በአንድ ከሆነ ሪፕሌስ ሪፕሌስ እያልኩ መምጣት እችላለሁ። ሁሉንም ከሆነ ሪፕሌስ ኦል እለዋለሁ። ዴን የስ ስለው አውቶማቲካሊ ሁሉንም ሪፕሌስ አደረገልኝ ማለት ነው። እስኪ አሁን ዮሴፍን ልፈልገው፣ ኢንተር ልበለው። ዮሴፍ ዮሴፍ የሚባል የለኝም። ተመልከቱ ዮሴፍ ላይ ዮሴፍ አልኩት፣ የለኝም ዮሴፍ። ኤፍሬም የሚባል እስኪ ፈልግልኝ ብለው ግን
ዮሴፍ የነበረበት ቦታ በሙሉ ኤፍሬም ተብሎ አገኘዋለሁ ማለት ነው። ይሄ ምን ይባላል? find and replace እየተባለ ይጠራል ማለት ነው። This is how you can do find and replace and style ማለት ነው in Microsoft Word. What's the next one? We'll see insert. The most important one, insert ነው. Design an item, layout an item, we'll jump into Microsoft Excel by today ማለት ነው. Since we have an hour.